سلام ود كيفيتو بيت سبوج هون كم من سرا يبلت تبرتات تنن سرا زند بسوبر تانك سيدقفون انا مسجنا لن بريندا نا مايكل ادغنيا ليوا يهونو تندوچ ناتشو بريندا ترس با ترس هنا لا مايكل هون يمياكناونو تزرفيا اسكا زاري كاكناوناچو كله يبلت غنزب اندم ياسكن بسلك دولاتا بسروالج مايكل من يحل غنزب اندم ياغنيو سلاماوق ايطيقاتال እሱም ከግማሽ ሚሊዮን ዶላር የበለጠ ገንዘብ እንደሚያገኙ ታሳውቀዋለች። እሱም እንደማያዝ ውርግጠኛ ስለመሆኑ አጥያቂ ያቀርብላታል። ብሬንዳ በመግዚትነት የምትቀጥራት ሴትዮ መሃይም ነገር እንደሆነች እንዲሁም የሥራ ማመልከቻዋ የውሸት እንደሆነና እንደመስክር አድርጋ ያቀረበችው ጓደኞቿን መሆኑን በዚህም ለቴክኖሎጂ ምስጋና ይግባውና ሴትዮዋ አሷን በከተማው ውስጥ ያለች ቁጥር አንድ መግዚት መሆኗን እንድታስብ እንዳሞኛት ተነግሯለች። ማይክልም የሹፈት ሳቁን ከሳቀ በኋላ በሱ በኩል ያለውን ነገር እንደሚያዘጋጅና በሳ በኩል ሁሉም ነገር ዝግጁ ሲሆን እንድታሳውቀው ያሳስባታል። እሷም ለማሳሰቢያው ሽቷን ከገለጸችለት በኋላ አሁን ሴትዮዋንና ልጇን ለማግኘት ልትሄድ ስለሆነ በኋላ እንደምታወራው ነግራው ስልኩን ተሰቀዋለች። ህፃኑ ጄምስም እናቱ ለምን ሞግዚት ልትቀጥርለት የግድ እንደሆነባት እንዳልገባውና ራሱን መጠበቅ እንደሚችል ይነግራታል። እናቱም ራሱን መጠበቅ እንደሚችል እንደምታውቅ ነገር ግን በሱ ድሜ ያለ ልጅ ቤት ውስጥ ብቻውን ጥሎ መሄድ በህጉ እንደማይፈቀድ ስትገልጽለት እንዳቆረፈ ሽታውን ይነግራታል። እሷም ቤት በማስኖርባቸው ሁለት ቀናት ውስጥ ጥሩ ባህሪ የሚያሳይ ከሆነ ስትመለስ ሲጠይቃት የነበረውን የPS5 መጫወቻ እንደምትገዛለት ቃል ትገባለታለች። ጄምስም በደስታ ከተቀመጠበት ብድግ ብሎ በመነሳት ጥሩ ባህሪ እንደሚያሳይ ይነግራታል። በዚህ ጊዜም የቤታቸው በር እንኳኳል። እናቱም ያንኳኳቹ ሞግዚቱ እንደምትሆን ከገለጸችለት በኋላ በሩን ተከፍቷለች። ሌባዋ ብሬንዳ ሞቅ ያለ ወዳጃዊ ፈገግታን እያሳየች ወይዘሮ ዴቪስን ሰላም ትላታለች። ወይዘሮ ዴቪስም ለሰላምቷ ምላሽ ከሰጠቻት በኋላ ወደ ውስጥ እንድትገባ ትጋብዛታለች። ብሬንዳም ከገባች በኋላ ስለ ቤቱ ማማር ያላትን አድናቆት ስትገልጽ ወይዘሮ ዴቪስ ታመሰግናታለች። ከዚያም ብሬንዳ ህፃኑን ስትመለከተው ጄምስ መሆን እንደሚኖርበትና ስለሱ በርካታ ነገሮችን እንደሰማች ትነግሯለች። እሱም ስለሱ ምን እንደሰማች ጠይቃታል። እሷም እናቱ ልትቀጥራት ስትል ጨዋ የሆነ ልጅ የመጠበቅ ፍላጎቱ እንዳላት ጠይቃት እንደነበርና ጥሩ ባህሪ ያለው እንዲሁም ምንም አይነት ችግር ውስጥ የማይገባ ልጅ ስለመሆኑ እንደነገረቻት ታሳውቀዋለች። ጄምስም የመርሽን ነው ማዬ እንደዛ ብላሻለች በማለት የማረጋጋጃ ጥያቄ ጠይቃት ባውንታ ምላሽ ሰጠዋለች። ወይዘሮ ዴቪስም ብሬንዳ የላከችላት የሥራ ማስረጃ ላይ ያሉት ምስክሮች ጋር በጠቅላላ ስትደውል ሁሉም ስለሷ የሰጧት ምላሽ አስደናቂ እንደነበር ትገልጽላታለች። ብሬንዳም ሁሌም ቢሆን ሥራዋ ላይ የተቻላትን በሙሉ እንደምትጥር በመግለጽ ለወይዘሮ ዴቪስ አድናቆት ታመሰግናታለች። ወይዘሮ ዴቪስም ሰዓቷን ተመልክታ በረራዋ ከ45 ደቂቃዎች በኋላ በመሆኑ አሁን መሄድ እንደሚኖርባት ታሳውቃቸዋለች። ከዛም ጄምስን ምንም ነገር ቢያስፈልገው ሊደውልላት እንደሚችልና ስምምነታቸውን እንዳይረሳው ታሳስባለች። እሱም ምንም እንዳትጨነቅና ከብሬንዳም ቢሆን ስለሱ ምንም አይነት ቅሬታ እንደማይደርሳት እንዲሁም ጥሩ ባህሪ እንደሚያሳይ ነግራታል። እሷም ካቀፈች በኋላ በጣም እንደምትወደው ትነግሯለች። ከዚያም ከመሄዷ በፊት ጄምስ መዋኘት ስለማይችል ወደ መዋኛ ገንዳው እንዲጠጋ እንዳትፈቅድለት ብሬንዳን ታሳስባታለች። ብሬንዳም ማሳሰቢያውን በእሽታ ትቀበላለች። ጄምስም እናቱን ዋና መች እንደምታስተምረው ይጠይቃታል። እሷም በቅርቡ እንደምታስተምረው ነግራውና ከሁለት ቀናት በኋላ ተመልሳ እንደምትመጣ አሳውቃቸው እንዲሁም ተሰናብታቸው ትሄዳለች። እዚህ ጊዜም ጄምስ ለብሬንዳ ፒዛ ዘው ፊልም በመመልከት መዝናናት እንደሚችሉ ይነግራታል። ብሬንዳም ፊቷን በቁጣ ለውጣው ወደ ክፍሉ እንዲሄድ ታዘዋለች። ጄምስም ጓደኛው እንደሆነች አርጎ አስባት እንደነበር ይገልጽላታል። እሷም ጓደኛው እንዳልሆነችና ለደብና አስቀያሚ እናቱ እንድታምናት በሚል ጥሩ ሰው መሆኗን እንዳስመሰለች ከነገረችው በኋላ በጣም መጥፎ ሳትሆንበት በፊት አሁኑኑ ወደ ክፍሉ እንዲገባ ቀጠን ያለ ትዕዛዝ በድጋሚ ትሰጠዋለች። እሱም እንደዚህ ማድረግ እንደማትችልና እናቱ ጋር እንደሚደውል ነግሯት ስልኩን ሊያነሳ ሲል ቀድማው ስልኩን ታነሳዋለች። ከዚያም በቁጣ አሁኑኑ ወደ ክፍሉ እንዲሄድና እስካልጠራችሁ ድረስ እንዳይወጣ በማስጠንቀቅ ታዘዋለች። አማራጭ የሌለው ጄምስም ወደ ክፍሉ ይሄዳል። በዚህ ጊዜም የቤቱ በር ይንኳኳል። ብሬንዳም በሩን ስትከፍተው የመጣው ማይክል ነው። እሱም ሁሉም ነገር ዝግጁ ስለመሆኑ ይጠይቃታል።
ሪንዳም የወይዘሮ ዴቪስን መሄድና የጄምስን ክፍል ውስጥ መሆን ተነግሯለች። ማይክልም ወደ ውስጥ ከገባ በኋላ የነገረችው ግማሽ ሚሊዮን ዶላር የት እንዳለ ለማወቅ ጥያቄ ያቀርብላታል። እሷም እስካሁን ያለበትን እንዳላወቀች ተነግሯለች። እሱም ምን ማለቷ እንደሆነ ይጠይቃታል። ሪንዳም ስለ ሴትዮዋ ጥናት ስታደርግ እንደነበርና ሴትዮዋ የሪል ስቴት ባለቤት እንደሆነች እንዲሁም ባለፈው አመት 2 ሚሊዮን ዶላር እንዳገኘች ስለዚህም ቤት ውስጥ የሆነ ያህል ገንዘብ ልታስቀምጥ ስለምትችል እንዲያፈልጋት ተነግሯለች። እሱም በሐሳቧ ከተስማማ በኋላ እሷ ፍላጋዋን መሳቢያዎቹ ውስጥ እንድታደርግ እሱ ደግሞ ቁም ሳጥኑን እንደሚፈትሽ በመንገር የሥራ ክፍፍል ያደርጋሉ። ከዚያም ቤቱን እያተረማመሱ ፍለጋቸውን ይጀምራሉ። በመጨረሻም ማይክል ገንዘብ የተቀመጠበትን ሳምሶናይት ስላገኘው ለመክፈት ጠረጴዛ ወዳለበት ክፍል ይሄዳሉ። በደስታ የሰከረችው ብሬንዳም በጣም ሀብታም ልንሆን እኮ ነው ትለዋለች። ማይክልም የሳምሶናዊቱ ቁልፍ የት እንዳለ ይጠይቃታል። እሷም ቁልፉ የት እንደሆነ እንደማታውቅ ትነግሯለች። ማይክልም ሁሉንም ነገር አቅዳበት እንደተዘጋጀች የነገረችውን ያስታውሳታል። እሷም የሴትዮዋን ሀብታም መሆን ትወቅ እንጂ ገንዘቧ የተቆለፈበት ሳምሶናዊት ውስጥ እንደሚቀመጥ አለማወቋን ታሳውቋለች። እሱም እና ቁልፉ የት ነው? አልጋ ላይ ነው ወይስ ገንዘቡ እዚህ ነው የሚል ጽሑፍ ያለበት ቦታ አለ በማለት በብስጭት ጠይቋት እየተከራከሩ እያለ ጄምስ ይመጣል። ከዚያም የሚጫጫሁት ለምን እንደሆነ ይጠይቃታል። ብሬንዳም የትልቅ ሰው ወሬ እንደያዙ ከነገረችው በኋላ አሁኑን ወደ ክፍሉ እንዲመለስ ታዘዋለች። ጄምስም ስለሰለቸው ክፍሉ ውስጥ መቆየት እንደማይችል ይገልጽላታል። በመቀጠልም ቤቱ ውስጥ የገባው ወንድ ማን እንደሆነ ከጠየቃት በኋላ እንግዳ ሰው ወደ ቤታቸው ውስጥ መግባቱን ለእናቱ ደውሎ እንደሚነግራት ያሳውቃታል። ብሬንዳም ሰውየው ቤት ውስጥ ያጋጠማትን የኤሌክትሪክ ብልሽት እንዲጠግን የጠራችው ባለሙያ እንደሆነ ትነግሯለች። ጄምስም ማይክልን ምን እየደበቀ እንደሆነ ይጠይቀዋል። ማይክልም ለጥገና የሚያግዙትን እቃዎች የያዘበትን ቦርሳ እያስቀመጠ እንደነበር በመንገር ይዋሸዋል። ጄምስም ማይክል የደበቀውን ቦርሳ የሚያውቀው መስሎት እንደሆነ ይነግረዋል። ነገሩን ለማስቀየስ የወጠነችው ብሬንዳም ጄምስን ወደ መዋኛው ገንዳ እንሂድ ትለዋለች። እሱም እናቱ መዋኘት ስለማይችል ወደ ገንዳው እንዳይሄድ የከለከለችውን ያስታውሳታል። እሷም አትጨነቅን ያስተምርሃለሁ በማለት ታግባባዋለች። እሱም በደስታ የምሯን ስለመሆኑና ለምን በድንገት በጣም ደግ ሰው እንደሆነችለት ይጠይቃታል። ብሬንዳም ጠዋቷ መጥፎ ስለነበር ተቆጥታ እንደነበርና በዚህም እንዳዘነች ትገልጽለታለች። በመቀጠልም ይቅርታ እንዲያደርግላት ትጠይቋለች። ጄምስም እናቱ ሁሉም ሰው እንደሚሳሳትና ሁለተኛ እድል ሊሰጠው እንደሚገባ የነገረችውን ካወሳ በኋላ ይቅርታ ያደርግላታል። እሷም የውሸት ምስጋናዋን ታቀርብለታለች። ከዚያም ወደ ክፍሉ ሄዶ የዋና ልብስ ለብሶ እንዲመጣ ትዕዛዝ ትሰጠዋለች። እሱም በደስታ ወደ ክፍሉ ይሄዳል። በዚህ ጊዜ ማይክል ለትንሽ ተበልተው እንደነበር ከነገራት በኋላ ጄምስ ነቅቶባቸው ስለመሆኑ ጥያቄ ያቀርብላታል። እሷም እንዳላወቀባቸውና ጥሩ ላይ እንዳሉ ታረጋግጥለታለች። ቀጥላም ሳምሶናይቱን ለመክፈት ምን ያህል ጊዜ እንደሚፈጅባቸው ትጠይቀዋለች። እሱም ምናልባትም አንድ ሰዓት ሊያስፈልጋቸው እንደሚችል ያሳውቃታል። ከዚያም ጄምስ ለዋና የሚሆነውን ልብስ ለብሶ ሲመጣ ወደ መዋኛ ገንዳው እንዲሄዱ ትጋብዘዋለች። በመቀጠልም የጥገና ባለሙያውን ስራውን እንዲሰራ እዚሁ ቤት ውስጥ ጥለውት እንደሚሄዱ ትነግሯለች። ጄምስም ሁኔታው ስላልተዋጠለት ጥገና ባለሙያ የተባለውን ሰው በጎሪጥ እያየው ይወጣል። የዋና ገንዳው ጋር ከደረሱም በኋላ ጄምስ የመጀመሪያው የዋና ትምህርቱ ምን እንደሆነ ይጠይቃታል። ብሬንዳም ሁለቱንም እጆቹን ለቀጣዩ ትምህርት ዝግጁ መሆኑን እስክትነግረው ድረስ ዝም ብሎ እንዲያወራጫቸው በመንገር ምላሽ ትሰጠዋለች። እሱም በእሽታ ያለችውን እያደረገ አተገባበሩ ላይ እንዴት እንደሆነ ይጠይቃታል። እሷም ዞር ብላም ሳትመለከተው ልምምዱን በአሪፍ እየከወነው መሆኑን ታሳውቀዋለች። ቀጥላም ይህን ልምምድ የሚማረው ደህንነቱን ገንዳ ውስጥ ሲገባ ለመጠበቅ እንዲረዳው መሆኑን ትነግረዋለች። በዚህ ጊዜም ጄምስ የጥገና ባለሙያ የተባለው ሰው ሲያደርግ የነበረው ነገር አእምሮ ውስጥ ይመጣበታል። ከዚያም የጥገና ባለሙያው ከሱ ለመደበቅ እየሞከረ የነበረውን ሳምሶናዊት ምንነት ማወቁንና እናቱ ገንዘብ የምታስቀምጥበት ሳምሶናዊት መሆኑን እንዲሁም በአስቸኳይ ሊያስቆሙት እንደሚገባ ይነግራታል። እሷም ለነገራት ነገር ጆሮ ዳባ ልበስ በማለት ለሁለተኛው የዋና ትምህርት ዝግጁ እንደሆነ ታሳውቀዋለች። ቀጥላም ወደ ገንዳው ካስጠጋችሁ በኋላ የቆሙበት የገንዳው ክፍል ጋር እግሩን ሙሉ በሙሉ ማስገባት እንደሚችል ነግራው እንዲገባ ትገፋፋዋለች። ጄምስም ውሃውን በእግሩ ነካ አድርጎት ቀዝቃዛ እንደሆነ ይነግራታል።
እሱም እጅህን ውሃ ውስጥ ከተተው የሚል መመሪያ ተሰጣለች። እሱም እጁን ለመክተት ሲጎነበስ ተንደርድራ በመምጣት ወደ ገንዳው ውስጥ ተገፈትሯለች። በመቀጠልም ከት ብላ እየሳቀች አንተ አስቀያሚ ከኔ ገንዘቡን በፍጹም አትወስድም እስከዛሬ ዋና ብትማር ይሻልህ ነበር ካለች በኋላ ህይወቱን ለማትረፍ ለሚያደርገው መፍጨርጨር መልካም እድል እንዲገጥመው በሹፈት ተመኝታለች ሄዳለች። በጥድፊያም ማይክል ጋር ሄዳ ሳምሶናይቱ ስለመከፈቱ ጠይቀዋለች። እሱም ከሞላ ጉደል እንደከፈተው ሲያሳውቃት ብዙም ጊዜ ስለሌላቸው እንዲያፈጥነው ተነግሯለች። ማይክልም ጄምስን የታድርጋው እንደመጣች ጠይቃታል። እሷም ጄምስ ደህንነቱ የተጠበቀ ቦታ መሆኑን በመግለጽ ትኩረቱን ሳምሶናይቱን መክፈት ላይ እንዲያደርግ ታሳስበዋለች። በመጨረሻም ማይክል ሳምሶናይቱን ይከፍቷል። ከዚያም አይተውት እንኳን የማያውቁትን ገንዘብ በማግኘታቸው በደስታ መፈንጠዝ ይጀምራሉ። ወዲያውም አንድ ፖሊስ በሩን ከፍቶ ከጄምስ ጋር ወደ ቤት ውስጥ በመግባት የሽጉጡን አፈሙዝ ብሬንዳና ማይክል ላይ ደቅኖ በቁጥጥር ስር መዋላቸውን ይነግራቸዋል። ጄምስም ውሃ ውስጥ ሰምጦ እንዲሞት ሊያደርጉት የነበሩትና ከእናቱ የሰረቁት ሁለቱ ስለመሆናቸው ለፖሊስ ያሳውቀዋል። ብሬንዳም አይኗን በጨዋ አጥባ ጄምስ እየዋሸ መሆኑን ስትናገር ፖሊሱ ዝም እንድትል ያስጠነቅቃታል። ቀጥሎም ሁለቱንም እንዲንበረከኩና እጆቻቸውን ጭንቅላታቸው ላይ እንዲያደርጉ ጠንከር ያለ ትዕዛዝ ይሰጣቸዋል። ሁለቱም እንደታዘዙት ካደረጉ በኋላ ብሬንዳ ጄምስን እንዴት ከውሃ ውስጥ ሊወጣ እንደቻለ ትጠይቀዋለች። እሱም እሷ ገንዳ ውስጥ ጥላው ከሄደች በኋላ እናቱ መቼም ቢሆን ተስፋ ቆርጦ ምንም ነገርን ከማድረግ እንዳያቆም የነገረችው ስለታወሰው ላለመሞት መፍጨርጨሩን እንደቀጠለና በመጨረሻም ፖሊሱ አግኝቶት እንዳወጣው እንዲሁም ሁለቱ ያደረጉትን ነገር በጠቅላላ እንዳሳወቀው በመንገር መልስ ይሰጣታል። ከዚያም ፖሊሱ ሁለቱም በግድያና በዘርፊያ ሙከራቸው የተነሳ በቁጥጥር ስር እንደዋሉና ለረጅም ጊዜ እንደሚታሰሩ ከነገራቸው በኋላ እጆቻቸው በካቴና እንደተጠፈሩ ይዟቸው ይሄዳል። ብሬንዳና ማይክልም በቁጥጥር ስር ከዋሉ በኋላ 20 ዓመት ይፈረድባቸዋል። ወይዘሮ ዴቪስም የተፈጠረውን ነገር ስትሰማ በፍጥነት ወደ ልጇ ትመለሳለች። ከዚያም ልጇን እንደዚህ አይነት ሁኔታ ውስጥ በመክተቷ ይቅርታ ትጠይቀዋለች። እንዲሁም እንደዚህ አይነት ነገር በፍጹም ለወደፊቱ እንደማያጋጥመው ቃል ትገባለታለች። ከዚያም በተጨማሪ ልትገዛለት ቃል የገባችለትን የPS5 መጫወቻ ትገዛለታለች። ጄምስ ግን ከመጫወቻው ይልቅ የዋና ትምህርት መማርን ምርጫ ያደርጋል። ልጆች በአብዛኛው ሰው ዘንድ ተወዳጅነትን ያተረፉ የፈጣሪ ስጦታ ነጭ ወረቀቶች ናቸውና በተለይም ወላጆች አሳዳጊዎችም ሆነ ሌሎች የሚመለከታቸው የማህበረሰብ አካላት እነዚህ ነጭ ወረቀቶች ወደ አንዳች ጉዳያቸው ሲሄዱ ለማን ጥለው እንደሚሄዱ ቆም ብለው ማጤናቸው የግድ ነው። የዛሬው መልእክታችን ነው። ለሌላ ምርጥ ቪዲዮስ ከመንገናኝ ድረስ ቸር ቆዩልን።